ver payını geldim. Yeter kasa kasa acil ne karayodum. Tarlak tavrı önce tarnaş tavayodum. Anne ben ne vacı, anne şaşayodum. Asta zari dress ne var ne boyun, amla tek sona var kanayi zari. Lama anta zalek, sata kezalek. Lama sata zalek, ato kezalek. Mina ver alo nabiye nabiye mina kalata letan tetereye Sahi gelatı vadacı talayye Sahi gelatı vadacı talayye Yav çerun cemaat atılı babu yar Uy ustaz cesene o Babu yana var yer Ustaz cesene o Yemina hayyem o Yemina hayyem o Yalı yalım ondum ya nail ondum Andiyan ne kalkı yiyen kalkı yiyen Andiyan gerek Marvalı lanı safaf yerellek Asallı fasatımla tamamenek kalkı yiyen yıkgın yalı bileş kalkı yiyen yemet alı bileş Ende sarraşun deyip bileş Arata cemama, cemama, arata cemama Maka cemda cemau, maka tselim demin Asın kanın onu, nişan nişalani Asay sanalı diyanı, vabin o cemberi Ayı şekeri şevu, alta fak cemberi Sıkır, funka, tıkvı tıkvı sınav Tadere tevalele kabi bizinav Ağın fıkır bir mutmani genni zıval Hullun beye vetu yuvaza uzval Yallafav, allafı, ayhun temellis fo Mettar tarunav yevendire kısfo Gommav, şikarakar şoför sinedavu Tuvaddu, tefakru, tal vallu durucu Ünde min gireyya, de ne vallu hindi Ünde min gireyya, de ne vallu hindi Kuma tutturu bulu alıp bu velet yalav İmtali babuye temizarlak yalav Ndiyenek babuye yetilik solici yarmaç olici yevederici Minno bulu çoma minno bulu teci Babuye matonu yetilik solici kanının Allah yıkı boruz ki Yalan vodiyen sezari dres Taşakçı gönlü Yamlı kardeşle boy bay tarat duruş. Demin de gitu. Ne gör boğu diyeceğim sana sana. Gitu yani bu can batın mesela. Lan ne? Buna ne oldu? Tata verince. ያፈንጀራ በርጎ በበላው አነቀኝ ማዛየኔ ሁን የሚል ሰው ናፈቀኝ ማዛየኔ ሁን የሚል ሰው ናፈቀኝ ያብሬ ያሞ ታላ ከና ታናስ አንዴ ያብራል ወይ ታላ ከና ታናስ አንዴ ያብራል ወይ ካፈየና የው ባዳረኝ ላይ
እንደ ዱር አንበሳ ግርሞም ያስፈራ ሲሄድ ይጠገብ ሲመጣ ይረሳ ያስደንግጣልበት እንደ ባብሬሳ የቃቋለም ወንድሚና ኃይሌ ወንድመቸም አይረሳ አባንጃው ወስርቶ ጤታላነ ሰው የኛ ማና ልጅ የጀይ ለሰው ቃቁ ያለም ጎዲያን አንባስተር ሲደርቁ ይታያል ውጫሌ ከንፈሩን ይመሰው ከፍታላ የጨሌ አንባሮ ቢበት ነው ከፍታላ የጨሌ ዛሬ ድረስ ነበር ነበር የኔ አምላክ ደግሰው ነው አገናኘን ዛሬ ለምን ታስባለህ ትተክዛለህ ለምን ታስባለህ ትተክዛለህ ሀብትዬን አዝማር እያጫወተህ አጫውታለሁን እያጀፈት ፊት ግን ከወንድም ቆንጭ ጋር አሰማኝ ሞት ግን ከሳጅል ነገር አይወድም ታላቅ ጠብ ነው እንጂ ታናሽ ጠብ አይወድም አንባና ወጀ አንሻሻ አይወድም እስከ ዛሬ ድረስ ነበር ነበሬን አምላክ ደግሰው ነው አገናኘ ዛሬ ለምን አንተ አትባለክ ተተክዛለክ ምን አበላለው ናብዬ ናብዬ ምን አከላታል እታንተ ተረየ እርሳየ ገለጠ ወዳጁ ታላየ ገለጠ ወዳጁ ታላየ የውጭ ነው ጀማጣጥለው ባቡያ ነው ኡስታዝ ጀቴ ነው ባቡያ ነው ወዲያ ኡስታዝ ጀቴ ነው ያል ያለም ወንድም የና ይል ወንድም እንደነ ካቁየን ካቁየ ካቁየን እኔ ልንገርህ ማር ወለላነ ሰፈፍ የረለህ አሳልፎ አሰጥም ለተማመነህ ካቁየ ካቁየ ይገኛል ብለሽ ካቁየ ካቁየ ይመጣል ብለሽ እንደሰራሽ እንደይበላሽ ታደረ ተዋለ ለካብ ብዙ ነው አሁን ፍቅር ቢሞት ማን ይገንዘዋል ሁሉም በየቤቱ ይወዘውዘዋል ያለፈው አለፈ አይሆን ተመልሶ መታረጠሩ ነው የበደለ ከሶ ጎማው ሲከረከር ሹፈር ሲነዳው ተዋዶ ተፋቅሮ ታልወለዱ ልጅ እንደምን ገረኛ እንደነዋለሁ እንጂ ቁማቱ ጥር ብሏል ቡባላት ያለው
ይምጣልኝ ባቡዬ ተምዛላችኋለሁ። እንዴት ነህ ባቡዬ? የትልቅ ሰው ልጅ ያርማጮ ልጅ የበደል ልጅ ምን ነው ብለው ጮማ ምን ነው ብለው ጠጅ ባቡዬ መተን ነው የትልቅ ሰው ልጅ እንከነን ጠላ ይገባሩ እስኪ ያለ ወዲያ እስከ ዛሬ ድረስ ተሸሽጎ ኑሮ ያምልኮ አይደለም ወይ በጠረጥሮሽ እንደምን ነው ጌጡ ነገሩ በሆዱ እያምሰለሰለ ጌጡ እያልኩ ወዲ አባቱ መሰለ ለ ምን ነው ወንድሜ ተታበረ እንጂ የፍንጀራ በርጎ ብበላው አነቀኝ ማዛየኔውን የሚል ሰው ናፈቀኝ ማዛየኔውን የሚል ሰው ናፈቀኝ የቡኔ ያሞ ታላቅ ናታናት አንዴ ያብራል ወይ ታላቅ ናታናት አንዴ ያብራል ወይ ካቆየን አየሁት ባዳረኝ ላይ እንደ ዱር አንበሳ ግርማውም ያስፈራ ሲሄደ ይጠገብ ሲመጣ ይረሳ ያስደንግጣልበት እንደ ባብሬሳ የቃቁ አለም ወንድሜና ኃይሌ ወንድ መቼም አይረሳ አባንጃው ወስርቶ ጤት ታላነሰው የእኛ ማና ልየጃ ይሰጥም ለሰው ቃቁ ያለም ጎዴን አንባሰ ሲገልቁ ይታያል ውጫሌ ከንፈሩ የሚመስለው ከፍታ ላይ የጨሌ አንባሮ ቢበት ነው ከፍታ ላይ የጨሌ እስከ ዛሬ ድረስ ነበር ነበር የኔ አምላክ ደግ ሰው ነው አገናኘኝ ዛሬ ለምን ታስባለህ ትተክዛለህ ለምን ታስባለህ ትተክዛለህ ሀብትዬን አዝማር እያጫወተህ አጫውታለሁ ልጃጀ ፊት ፊት ግን ከወንድሞች ጋር አሰማኝ ሞት ግን አንካን ያጭው አውለች አይ ሰበር ዛፎ